jungle. ሰላም እንዴት ናችሁ? ማታኒያ ነኝ። በዚህ ቪዲዮ ላይ ስለ ክሮምካስት ነው የምናየውና የክሮምካስት ምን እንደሆነ ለምን እንደሚጠቅምና እንዴት እንደሚሰራ በዚህ ቪዲዮ ላይ ያሳያችኋለሁ። ክሮምካስት በአጭሩ ዶንግል ማለት ነው። ዶንግል ማለት ደግሞ ስልካችሁን ተጠቅሞ ከኢንተርኔት ጋር የሚያገናኛችሁ ዲቫይስ ነው። ክሮምካስት ብዙ አይነት ቨርዥኖች አሉት እና በዚህ ቪዲዮ ላይ ማሳያችሁ እኔ ያለኝ ይሄኛው ቨርዥን ነው። ስለዚህ እንደዚህ አይነት ክሮምካስት ያላችሁ እንዴት አድርጋችሁ እንደምትጠቀሙት መጀመሪያ ላይ ምን ቦታ ላይ ቲቪያችሁ ላይ እንደምትሰኩት በዚህ ቪዲዮ ላይ ያሳያችኋለሁ። መጀመሪያ እቺኛው የዋይፋይ ኬብል የዋይፋይ አንቴና ያለችባትና ሁለት ዩኤስቢ ኬብል ያለው ዲቫይስ ትልቁን ተለቅ ያለውን ዩኤስቢ ወደ ቲቪያችሁ ላይ ተሰኩታላችሁ። ያ ማለት ለዶንግሉ ወይም ደግሞ ለክሮምካስቱ ፓወር እንዲሰጠው ከቲቪያችሁ ቀጥታ ቻርጅ እንዲያደርግ እያደረጋችሁት ነው። ከዛ ቀጥሎ ደግሞ እቺ ትንሽዬዋን ዩኤስቢ ክሮምካስቱ ላይ ከታች አለና እዛ ላይ ተሰኩታላችሁ ቀጥታ ፓወር እንዲሰጠው ማለት ነው ለክሮምካስቱ። እንደዛ ካደረጋችሁ በኋላ ደግሞ እዚህ ጋር እንደምታዩት HDMI ኬብል አለ ክሮምካስቱ። እሱን ደግሞ HDMI ቦታው ላይ ተሰኩታላችሁ ቲቪያችሁ ላይ ያለበት ማለት ነው። HDMI መሰኪያው ላይ ክሮምካስቱን ጫፍ ተሰኩታላችሁ። ከዛ አንቴናዋን ለስልካችሁ ቀረብ በሚል መንገድ ቲቪ ላይ ታንጠለጥሉ ትችላላችሁ ወይም እዛው ላይ ታረጉ ትችላላችሁ። ከዛው ቲቪያችሁን ታብሩታላችሁ። ቲቪያችሁን ካበራችሁት በኋላ ደግሞ የኤችዲኤምአይ ኮንትሮሉን ታስተካክሉታላችሁ። ሁለት ኤችዲኤምአይ የሚቀበል ከሆነ አንድ ላይ ነው ሁለት ላይ ነው የሰካውት የሚለውን አይታችሁ እሱን ታስተካክላላችሁ። ልክ ኤችዲኤምአይ ያለበት ቦታ ላይ ስታረጉት ሶርሱን ማለት ነው እንደዚህ አይነት ኢንተርፌስ ይመጣላችኋል። እዚህ ጋር እንደምታዩት ማለት ነው ክሮምካስቱ እንደተሰካ የምታውቁት እንደዚህ አይነት ኢንተርፌስ ይመጣላችሁ ነው። እዚህ ጋር ፒን የሚላለ ቁጥር ከ1 እስከ 8 ከዛ አይፒ አድሬስ አለ። ከዛ በኋላ ኩል ቢልድ ብሎ B260 ይላል። ይሄኛው እንደየቨርዥናችሁ ይለያያል። አሁን ይሄ እዚች ጋር የምታዩት ምንድነው አይፒ አድሬሱ ዶንግሉን ራሱ ማገናኘት ትችላላችሁ ከስልካችሁ ጋር በዋይፋይ ካገናኛችሁ በኋላ ይሄን አይፒ አድሬስ የትኛውም አይነት ብራውዘር ላይ ካስገባችሁ በኋላ ዶንግሉን የምታገኙበት ነው ማለት ነው። እዛ ላይ ሴቲንግ መስራት ከፈለጋችሁ ቀጥታ ዶንግሉን ከዋይፋይ ጋር ማገናኘት ከፈለጋችሁ ይሄንን ሲስተም ትጠቀማላችሁ። እኔ እዚህ ጋር የምጠቀመው ታብሌቲን ነው ከክሮምካስቱ ጋር ለማገናኘት ማለት ነው። ይሄን ክሮምካስት ስልካችሁ ወይም ከታብሌታችሁ ጋር ለማገናኘት ምን ታደርጋላችሁ? በመጀመሪያ ወደ ከላይ ባሩን ስክሮል ታደርጋላችሁ ወደታች። ከዛ መጀመሪያ ግን ዋይፋይ ጋር መገናኘት አለበት። በዲቫይሱ በክሮምካስቱ መጠቀም ካልፈለጋችሁ በታብሌት ወይም ደግሞ በስልካችሁ መጠቀም ስትፈልጉ ዲቫይሱ ማገናኘት አለባችሁ መጀመሪያ ላይ ማለት ነው። ይሄ እዚህ ጋር እንደምታዩት ከዋይፋይ ጋር ተገናኝቷል። ከዛ በኋላ ስማርት ቪው የሚል ትፈልጋላችሁ። ስማርት ቪውን ትከፍቱታላችሁ። ልክ ስማርት ቪውን ስከፍቱት እንደዚህ አይነት ስክሪን ያመጣላችኋል። አሁን እዚህ ጋር ታብሌት ቱ ዲቫይስ ይላል፣ ዲቫይስ ቱ ታብሌት ይላል። አሁን እኔ ታብሌቴን ከክሮምካስቱ ጋር ስለሆነ ማገናኘው ታብሌት ቱ ዲቫይስ የሚለው ኦፕሽን ላይ እንዳለ ክሮምካስቱን እዚች ያመጣላችኋል። ክሊክ አደርጋለሁ። እዚህ ጋር እንደምታዩት ፒቱ ስታርት ኮኔክቲንግ ይላል። ኮኔክት ማድረግ ሲጀምር ነው እንደዚህ የሚሆነው። ልክ ኮኔክት ካደረገ በኋላ እንደዚህ ማየት ትችላላችሁ ቲቪው ላይ ማለት ነው። እዚህ ጋር እንደምታዩት እንደዚህ አድርጋችሁ መጠቀም ትችላላችሁ። በቃ ማንኛውም የምትሰሩትን ስልኩ ላይ ወይም ታብሌቱ ላይ የምትሰሩትን እዚህ ጋር ያሳያችኋል ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ጋር ዩቲዩብ ከፍት እንደዚህ አድርጎ ያሳየኛል ማለት ነው። ስለዚህ የምትፈልጉትን ዩቲዩብ ላይ ያያችሁትን ቪዲዮ ሊሆን ይችላል የምትፈልጓቸው ቪዲዮዎች እንደዚህ እያደረጋችሁ በክሮምካስት አገናኝታችሁ ቲቪያችሁ ላይ መጠቀም ትችላላችሁ።
ይሄን ክሮምካስት መግዛት የምትፈልጉ ደግሞ መጀመሪያው ሊንክ ላይ አስቀምጥላችኋለሁ መግዛት የምትችሉበትን ቦታ ማለት ነው። ክሮምካስት እንግዲህ ይሄን ይመስላል። በዚህ መንገድ ክሮምካስትን መጠቀም ትችላላችሁ። የዛሬው ቪዲዮ ይሄን ይመስል ነበር። ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ። በቀጣይ ቪዲዮ አገኛችኋለሁ።